አሁን በወጣ አዲስ መረጃ በስልጤ የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ኦርቶዶክስ ተዋህዶ ሃይማኖት ተከታይ የሆኑ ምእመናን ቤቶች ተለይተው መቃጠላቸው ተሰምቷል። በስልጤ ዞን ቅበት ከተማ አስተዳደር ትላንትና ማታ የኦርቶዶክስ ተዋህዶ እምነት ተከታይ የሆኑ ቤቶች ተለይተው መቃጠላቸውና አሁንም በምእመናን ላይ ማስፈራራት እየደረሰባቸው እንደሚገኝ ተገልጿል። እስልምና እምነት ተከታይ ተማሪዎች ላይ ድግምት ተደርጓል በሚል ምክንያት ምእመናን ለወራት ዛቻና ማስፈራሪያ ሲደርስባቸው የቆየ ሲሆን በትላንትናው ዕለት ነሐሴ 29 ማታ ግን ቤታቸው ተለይቶ እንደተቃጠለና የንግድ ሱቆቻቸው ላይም ቃጠሎና ዝርፊያ መፈጸሙ ነው የተገለጸው። የጸጥታ ኃይሎች በመድረስ ለጊዜው መቀነስ ቢቻልም አሁንም ቤተክርስቲያን እናቃጥላለን፣ ምእመናንንም እንጎዳለን በማለት ማስፈራሪያ እያደረሱ መሆኑ ታውቋል። የውስጥ ለውስጥ ቅስቀሳም እየተደረገ እንደሚገኝ የደረሰን መረጃ ያሳውቃል ሲል የማህበረ ቅዱሳን ብሮድካስት ቴሌቪዥን ዘግቧል። በተለያዩ ጊዜያት ለከተማ አስተዳደሩና ለሚመለከታቸው አካላት በደብዳቤ መፍትሄ እንዲሰጣቸው ሲጠይቁ ቢቆዩም ይህን የሚባል ምላሽ አለማግኘታቸውን አክለው ገልጿል። ምእመናኑ ስልጤ ዞን አስቀድሞ በተለያዩ ዓመታት አብያተ ክርስቲያናት መቃጠላቸው፣ ምእመናን መገደላቸውና መሰደዳቸው ይታወቃል። በዞኑ የሚገኙ ኦርቶዶክሳውያን ለቅበት ከተማ አስተዳደር ከንቲባ ጽህፈት ቤት የሚከተለውን ደብዳቤ ልኳል። ጉዳዩ በቅበት ከተማ አስተዳደር በኦርቶዶክስ ሃይማኖት ተከታይ ምእመናን ላይ እየደረሰ ላለው ድብደባና በአደባባይ እየታጀበ ላለው የግድያ ቅስቀሳ የቅበት ከተማ አስተዳደር ከንቲባ ጽህፈት ቤት አስቸኳይ መፍትሄ እንዲሰጠን በድጋሚ ስለመጠየቅ ይሆናል። ከላይ በርዕሱ ለመግለጽ እንደተሞከረው በቅበት ከተማ አስተዳደር ስልጤ ከፍተኛ ሁለተኛ ደረጃ ትምህርት ቤት በሴት ተማሪዎች ላይ በተከሰተው ህመም ህዝበ ክርስቲያኑ በሙሉ የተማሪዎቹ ህመማችን ነው ብሎ በሀዘን ላይ የሚገኝ ከመሆኑ ባሻገር ቤተ ክርስቲያናችን የተከሰተውን ዱብዳ ፈጣሪ እንዲያነሳልንና የታመሙ ተማሪዎችን ሁሉ ፈጣሪ እንዲምራቸው ምእመናንን በማስተባበር እየተጸለየላቸው ሲሆን ህዝበ ሙስሊሙን የማይወክሉ ጥቂት የፖለቲካ ጥቅመኞችና የግል ፍላጎታቸውን ለማሳካት የሚንቀሳቀሱ ግለሰቦች ከጊዜ ወደ ጊዜ በሚያደርጉት የጥላቻ ቅስቀሳ ተጋብቶ የተዋለደውን በባህል የተጋመደውን ከብሔር አንድ የሆነውን በማህበራዊ መስተጋብር መለያየት የማይችለውን ህዝብ ለመለያየት ተቻችሎ ያለውን ህዝብ ለማጠልሸትና እርስ በርስ እንዲጋጭ ለማድረግ በሚያደርጉት ቅስቀሳ በኦርቶዶክስ ሃይማኖት ተከታዮች ላይ ድብደባና ስቃይ እየደረሰ ከመሆኑን ባሻገር ሱቅ ላይ ለክርስቲያን እንዳትሸጡ፣ በክርስቲያን ቤትም ዕቃ እንዳትገዙ፣ ምግብና ሻይ ቡና እንዳትጠቀሙ፣ ለእምነቱ ተከታይ የባጃጅና የሞተር ታክሲ አገልግሎት እንዳትሰጡ፣ ከክርስቲያን ሰዎች እንዳትውሉ በሚል ሃይማኖት ተኮር የጥላቻ ቅስቀሳ እየተደረገ በመሆኑ እዚህ ጉዳይ አስቸኳይ መፍትሄ እንዲሰጠውና ለምእመናኑ ህጋዊ ጥበቃ እንዲደረግ ለከተማ አስተዳደሩ በቁጥር 015 በቀን 29/9 ወር 2015 ዓ.ም በተጻፈው ደብዳቤ ያሳውቅን ቢሆንም በምእመናኑ ላይ እየደረሰ ያለው ድብደባና ስቃይ አሁንም ተጠናክሮ ቀጥሏል። ከላይ በዝርዝር የጠቀስናቸው አብሮነትን የሚያፈርሱ የተዛባ አመለካከቶች በመንግስት አካል ለህዝቡ ቀርቦ የተዛቡት አመለካከቶች እንዲለወጡ ባለመደረጋቸው ከዚህ በፊት እየሆኑ ያሉ ነገሮች ዛሬም ሊለወጡ አልቻሉም። ለዚህም ማሳያው አንዳንድ ግለሰቦች ለእምነቱ ተከታይ ቤት ላለማከራየት በምክንያት እንዲወጡ እያደረጉ ይገኛሉ። በእምነቱ ተከታይ እስካሁን ድረስ እየደረሱ ያሉ በደሎች መካከል ለአብነት ከዚህ በታች ቀርቧል። አንደኛ፣ በተለምዶ ገብሪበር መስመር ተብሎ በሚጠራው ባጃጅ ተራ የክርስቲያን ልጆች ባጃጅ ሸራ በተደጋጋሚ እንዲቀደር ተደርጓል። ሁለተኛ፣ በቀን 23/9 ወር 2015 ዓመተ ምህረት ሲሳይ አውግቸው በተባለ ወጣት ማታ በተኛበት ከውጭ በቁልፍ በመቆለፍና አንለቃችሁም የሚል ዛቻ መልእክት ጽፈው በቤቱ በር ስር በማስገባት አስፈራርተውታል። በዚሁ ቀን እሱ ባለው ግርማ ለተባለ ወጣት ተመሳሳይ የዛቻ መልእክት በሚሰራበት ቤት ውስጥ አስገብቷል። ሶስተኛ፣ በቀን 25/9 ወር 2015 ዓመተ ምህረት ዲያቆን ይሳ ጌቴ የተባለውን ወጣት በሚሰራበት ቦታ በአሰቃቂ ሁኔታ በጠራራ ፀሐይ ሰው እያየ በማናለብኝነት ለአራት በመተባበር ክፉኛ ደብድበውታል። በእለቱም የከተማና የዞን አመራሮች ሆስፒታል ድረስ በአካል በመሄድ ሕክምና እርዳታ ሲደረግለት ተመልክቷል። አራተኛ፣ ባለቤቱ በሚታወቀውና የስልጤ ዞን መምህራን ድምጽ በተሰኘው የቡድን የቴሌግራም ድህረ ገጽ የቤተ ክርስቲያን ካህናትንና ዲያቆናትን እንዲሁም የእምነቱ ተከታይ ግለሰቦችን በዝርዝር በመጻፍ መግደል አለብን የሚል ቅስቀሳ ተጠናክሮ ቀጥሏል። አምስተኛ፣ በቀን 1/10 ወር 2015 ዓመተ ምህረት በቦዜ አንደኛ ደረጃ ትምህርት ቤት ተማሪዎች መታመማቸውን ሽፋን በማድረግ ማንነቱ ተለይቶ በሚታወቅ የትምህርት ቤቱ መምህር ክርስቲያን ተማሪዎችን በሙሉ ከግቢው አስወጥቶ በማባረር ሙስሊም ተማሪዎችን ሰላማዊ ሰልፍ ለማስወጣት ትምህርት ቤቱን በማወክ ክርስቲያን መምህራንና ተማሪዎች እንዲሸማቀቁ ተደርጓል። ስድስተኛ፣ በቀን 3/10 ወር 2015 ዓመተ ምህረት ቆይቶ ቀበሌ ላይ ወይዘሮ እመቤት ደመቀ የተባሉ ግለሰብ ምጥ መጥቶባት የአካባቢው ማህበረሰብ አስፋልት ድረስ ተሸክሞ አምጥተው ባጃጆችን ወደ ሆስፒታል እንዲያደርሷት ቢለምኑ
ሁሉም አድመው እንቢ በማለታቸው ሜዳ ላይ ያለ ሐኪም እንድትወልድ ተደርጓል። ሰባተኛ በቀን 6 10ኛ ወር 2015 ዓመተ ምህረት በተለምዶ ዶቦ መስመር ተብሎ በሚጠራው ባጃጅ ተራ ቴዎድሮስ አዲሱ፣ ምንተስኖት አቡበከርና ዲያቆን አለማየሁ ደሳለኝ የተባሉ ወጣቶች በቡድን ተደብድበዋል። ስምንተኛ በቀን 6 10ኛ ወር 2015 ዓመተ ምህረት በየትኛውም የከተማው ክልል የእምነቱ ተከታይ የሆኑ ሞተረኞች እንዳይሰሩ በወጣቶች ተከልክሏል። ዘጠነኛ በቀን 6 10ኛ ወር 2015 ዓመተ ምህረት አቶ አስፋው ቸሩ የተባለን ግለሰብ በሁለት የስልክ ሪከርድ በድምፁ በማስመሰል የጥላቻ ንግግር ተዘጋጅቶ በማህበራዊ ድረ ገጽ በመልቀቅ የህግ አካል ባለበት በአሰቃቂ ሁኔታ በጅምላ ግድያ ቀረሽ ድብደባ ተፈጽሞበት ሕክምና እየተከታተለ ይገኛል። አስረኛ በቀን 6 10ኛ ወር 2015 ዓመተ ምህረት ምሽት ላይ የእምነቱ ተከታይ የሆኑትን ግለሰቦችና የአገልጋይ ካህናትን ፎቶ በማህበራዊ ሚዲያ ድግምት ሰሪዎች እነዚህ ናቸው በማለት የጥላቻ ቅስቀሳ በሰፊው እየተሰራ መሆኑንና አሁንም መቀጠሉ ይታወቃል። 11ኛ አቶ አበላ ማሞ የተባለውን ግለሰብ አሳልፋችሁ ስጡን ብሎ ምእመኑ ከጠየቀ በኋላ ምእመኑም በሽማግሌ እንዲመረመር አሳልፎ የሰጠ ሲሆን በሽማግሌ ከተመረመረ በኋላ በቀን 23 10ኛ ወር 2015 ዓመተ ምህረት ጋሮሬ ወንዝ ላይ በባጃጅ አሳፍኖ በመውሰድና መርዛማ መርፌን በመውጋት በቡድን ደብድቦ የሞተ መስሏቸው ጫካ ላይ ጥሎት ቢሄዱም በፈጣሪ ቸርነት ሕይወቱ የተረፈ ቢሆንም አሁንም በደረሰበት አሰቃቂ ድብደባ ሕክምና እያደረገ መኝታ ላይ ይገኛል። 12ኛ በየሳምንቱ በሚደረገው የህዝብ ስብሰባ ህዝበ ክርስቲያኑ ጉዳይ አሳስቦት በነቂት ወጥቶ እየተሳተፈ የነበር ቢሆንም ማንነታቸው ተለይቶ በሚታወቁ ግለሰቦች በየሳምንቱ ግጭት ቀስቃሽ የጥላቻ ንግግር እየቀረበበት ይገኛል። የስብሰባ ሂደቱም ለህዝበ ክርስቲያኑ መሰደቢያና መሳለቂያ እየሆነ መጥቷል። ለዚህም ማሳያው የኦርቶዶክስ እምነት ተከታዮችን በዝርዝር የማጉደፍ ወይም የስም ማጥፋት ዘመቻ በየስብሰባው እየተባባሰ ቀጥሏል። እነዚህም መካከል የጎንደር ፋኖ አያድናችሁም፣ የአጼው ጊዜ የሚመጣ አይምሰላችሁ፣ ማህበረ ቅዱሳን አሸባሪ ነው፣ እዚህ ውስጥ የማህበረ ቅዱሳን ተላላኪ አለ፣ በሰንበት ትምህርት ቤት እስልምና ጠል ትምህርት እየተሰጠ ነው፣ የተከበረ እምነታችንን ካፊር ብሎ ማንቋሻሽና የመሳሰሉት ተጠቃሾች ሲሆኑ ይህንን የጥላቻ ንግግር በሚያቀርቡት ግለሰቦች ላይ ጉዳዩን በባለቤትነት ከሚመራው አካል ማስተካከያ ባለመሰጠቱ እነዚህ ግለሰቦች በማናለብኝነት በአደባባይ የጥላቻ መርዝ መርጨታቸውን አጠናክረው ቀጥለዋል። ሆኖም የመንግስት የጸጥታ ተጠሪ ባለበት እየዛቱ ሳሉ ግጭት ቀስቃሽ ግለሰቦች መንግስት ኃይል ሊላቸው ሲገባ ዝም ብሎ በማይቱና የህግ የበላይነትን ባለማስከበሩ ቅስቀሳቸው ለሰዎች መደብደብና አካለ መጉደል ምክንያት እየሆነ መጥቷል። 13ኛ አንድ ግለሰብ በየትኛውም ቦታ ተዘዋውሮ የመስራት ህገ መንግስታዊ መብት እንዳለው የሚታወቅ ቢሆንም የከተማው ትምህርት ጽህፈት ቤት ገለልተኛ ሊሆን ሲገባ እንደ አቋም በያዘው መልክ የእምነቱ ተከታይ የሆኑ መምህራን በትምህርት ጽህፈት ቤት አማካኝነት ከሰኔ 26 ጀምሮ ከተሰጠው የ8ኛ ክፍል አገር አቀፍ ፈተና ወዲህ እንዳይፈተኑ በማድረግ ህገ መንግስታዊ መብታቸው እንዳይጠቀሙ በማድረግ ሰብአዊ መብታቸው ተጥሷል። 14ኛ ህዝበ ክርስቲያኑ ከጀምሮ የሽምግልና ሂደቱን እየደገፈ ጉዳዩ መፍትሄ እንዲያገኝ ሽምግልናውን የሚያግዙ ተወካዮችን መርጦ የላከ ሲሆን ከዚህም ባሻገር የሀገር ሽማግሌውም ይህን በደስታ ተቀብሎ ጉዳዩ በጋራ በተቆርቋሪነትና ሚዛናዊ መልኩ እየተጠብቆ እየተጓዘ የነበረ ቢሆንም ከጊዜ በኋላ የሽምግልናው ሂደት የተዛባ አመለካከት በያዙ ጥቂት ግለሰቦች አቅጣጫውን ቀይሮ የስልጤን የሽምግልና ሴራ እየለቀቀ እምነት ተኮር እየሆነ በመምጣቱ የተነሳ የተዛባ አመለካከት በያዙና በሽምግልናው ባሉ ጥቂት ግለሰቦች አማካኝነት የሽምግልናው ሂደት እየታወቀ ይገኛል። 15ኛ በሽምግልናው ላይ ያሉ ሰዎች ተጠረጠሩ የተባሉትን ግለሰቦች ቀርቦ በሚጠይቁበት ጊዜ እምነትን የሚያጎድፍ ጥያቄ በማቅረብ ባልተጠራና ተጨባጭ መረጃ ባልተገኘበት ጉዳይ አንገት ላይ የታሰረውን የእምነት መገለጫ መስቀል አስደግመሽበታል፣ እንዲሁም ሌላኛውን ግለሰብ ቡዳንህ እና ታጠብ የሚል ስብዕናን የሚነካና በስልጤ ማህበረሰብ የሽምግልና ሴራም ሆነ በየትኛውም ማህበረሰብ ባህል ታይቶ የማይታወቅ ጥያቄ እየቀረበ ይገኛል። ስለሆነም በአሁን ሰዓት የሽምግልና ሂደቱ ሚዛናዊነቱን እየለቀቀ በመምጣቱ የስልጤን የሽምግልና ስርዓት የሚያውቁ ሌሎችም ሽማግሌዎች ተካተውበት መዳኘት እንዳለበት ህዝበ ክርስቲያኑ ያምናል። 16ኛ በቀን 1 11ኛ ወር 2015 ዓመተ ምህረት ሽማግሌ በጠራው የህዝብ ስብሰባ ላይ ዋና ኢንስፔክተር ፍቃዱ ተሰማ በስብሰባው ላይ ተገኝቶ ምንም የፈጠረው ችግር በሌለበት ሁኔታ የተወሰኑ ወጣቶች በፈጠሩት የጥላቻ ቅስቀሳ በስብሰባው ላይ በመንጋ ተደብድቦ ለማመን በሚከብድ ሁኔታ አምልጦ በመውጣት ህይወቱ ሊተርፍ ችሏል። 17ኛ
በቀን 1/11 ወር 2015 ዓመተ ምህረት በነበረው የህዝብ ስብሰባ የመንግስት የጸጥታ ተጠሪና በእለቱ የነበሩ ሽማግሌዎች ባሉበት የቀጣይ አቅጣጫችን ኦርቶዶክሱ ከአካባቢ ለቆ እንዲወጣ፣ መምህራኑ ደመወዛቸው እንዲታገድና እንዲታሰሩ፣ እንዲሁም ከእድርና መሰል ማህበራዊ ጉዳዮች እንዲገለሉ የሚል ሐሳብ እየቀረበ ከመሆኑም ባሻገር ስም በመጥራት ከዚህ በኋላ ከፊታችን እንዳይወጡ ካገኘናቸው ዘልዝለን እንሰቅላቸዋለን እየተባለ በአደባባይ በምዕመናኑ ላይ የግድያ ቅስቀሳ የታወጀ ሲሆን የመንግስት ጸጥታ ተጠሪው በይፋ እየዛቱ ባሉ ግለሰቦች የህግ የበላይነትን ለማስከበር ጥረት ባለማድረጉና በሽማግሌው ምንም አይነት ማስተባበያ ሳይሰጥበት ስብሰባው በመጠናቀቁ ህዝበ ክርስቲያኑም በከፍተኛ ስጋት ላይ ይገኛል። በጥቅሉ በአደባባይ የግድያ ቅስቀሳውን በሚፈጽሙትና ህዝበ ክርስቲያኑንም በጠራራ ፀሐይ የመደብደብ ወንጀል እየፈጸሙ ግለሰቦች ጋቢ እርምጃ ከመውሰድ ይልቅ ሽፋን በመስጠት ጥፋቱን ለተደብዳቢው የኦርቶዶክስ ሃይማኖት ተከታይ በመስጠት የህዝበ ክርስቲያኑ ሰብአዊ መብት እየተጣሰ ይገኛል። በመሆኑም ከላይ የተጠቀሱ ዝርዝር ሐሳቦችና የተጠቀሱትም ጨምሮ የወንጀል ድርጊቱ በፈጸሙ ግለሰቦች ላይ ምንም አይነት ጋቢ እርምጃ ያልተወሰደባቸው በመሆኑ ችግሩ ከጊዜ ወደ ጊዜ መልኩን በመቀየር በከፍተኛ ሁኔታ እየተባባሰ ለመምጣቱ ማሳያ ናቸው። ህዝበ ክርስቲያኑም ከህፃን እስከ አዋቂ ህይወቱ አደጋ ላይ ይገኛል። ስለሆነም የቀበት ከተማ አስተዳደር ከንቲባ ጽህፈት ቤት የነገሩን አንገብጋቢነት በመረዳት ለህዝበ ክርስቲያኑና ለእምነቱ ተቋማት አስፈላጊውን የህግ ከለላ እንዲያደርግ እየጠየቅ ከዚህ በኋላ በየትኛውም የእምነቱ ተከታይ ላይ ለሚደርሱ ችግሮች ነገሩን በማህበራዊ ሚዲያም ሆነ በአደባባይ እያባባሱ ያሉና የግድያ ቅስቀሳ በማድረግ ተለይተው የሚታወቁ ግለሰቦች ተጠያቂ መሆናቸው እንዲታወቅልን እየገለጽ ከተማ አስተዳደሩ ምዕመናኑ የመጠበቅ ሰብአዊ መብቱን የማስጠበቅ ኃላፊነቱን በአግባቡ እንዲወጣ በህዝበ ክርስቲያኑ ስም ለሁለተኛ ጊዜ በጥብቅ እናሳስባለን ከመንፈሳዊ ሰላምታ ጋር ይላል።